እግዚአብሔር ምንድነው? ፍቅር ነው። የእግዚአብሔር ህይወት ኖ የእግዚአብሔር ጥበብ አይደለም፣ ማስተዋል አይደለም፣ የእግዚአብሔር ያፈጣጠር ስርዓት አይደለም። ሰይጣን የማያውቀው አዳም የማያውቀው ልጁ ብቻ የሚያውቀው በልጁ የነበረው በልጁ የሆነው መገለጥ በልጁ የነበረው በልጁ የሆነው መገለጥ አንድ ሚስጥር ኢየሱስ መጥቶ ከወልድ በቀር የማይታወቅ ገልጦልን በአካል ሄዷል። ገልጦልን በአካል ነው የገለጠው። ወገኖቼ በንግግር አይደለም ኢየሱስ የገለጠው። ጥሩ ምሳሌ የሚሆናችሁ ነገር ነግሬያችሁ ነበር። ጥሩ ምሳሌ የሚሆናችሁ ሰይጣን እግዚአብሔር ፍቅር መሆኑን አያውቅም። ሰይጣን የእግዚአብሔርን ኃይል ነው የሚያውቀው። ስለ እግዚአብሔር ኃይል ነው ሰይጣን የተረዳው። ከዚህ የተነሳ ሰይጣን ያዕቆብ እንኳን ሲነግረም ምን ብሎ ነው የተናገረው? ሰይጣን እግዚአብሔር አንድ እንደሆነ ማለት አምላክ እሱ ብቻ እንደሆነ ማለት ነው። አንድ እንደሆነ ማለት አንድ ቁጥር ማለት አይደለም። አምላክ እሱ ብቻ እንደሆነ ያምናል ይንቀጠቀጥማል። That's not love. ፍቅር አይደለም እሱ። ሰይጣን ያምናል ይንቀጠቀጥማል ይፈራል። because he know the power of God. የእግዚአብሔርን ኃይል ያውቃል። ሰይጣን የእግዚአብሔርን ኃይል ያውቃል። ስለዚህ ነው ሰይጣን ኃይል ለመውሰድ ዙፋኑ ላይ ቦታ ምን ሆናለው አለ? እግዚአብሔር ሆናለው አለ። ለምን? እግዚአብሔርን ሲገምተው ሰይጣን ምን መስሎታል? ኃይል ብቻ ዙፋን መስሎታል፣ ስልጣን መስሎታል። ስለዚህ ባገኝ እግዚአብሔር ሆናለው አለ። ነገር ግን ጌታ ኢየሱስ ዙፋን ጥሎ መጣ። ዙፋን ጥሎ መምጣቱን ብቻ አይደለም፣ ራሱን ባዶ አደረገ። ባዶ በምስሉ እንደ ሰው ተገኘ። ለሞት ይሄውም ለመስቀል ሞት እንኳን የታዘዘ ሆነ። ከዚህ የተነሳ እግዚአብሔር ያለ ልክ ምን አረገው? ከፍ አረገው። ከስም ሁሉ በላይ ያለውን ስም ሰጠው። ሚስጥሩ ይገባችኋል። ኢየሱስ ፓወር ትቷል፣ ዙፋን ትቷል፣ ክብር ትቷል፣ ለሞት እንኳን የታዘዘ ሆኗል። ይህንን ያደረገው ኢየሱስ ደግሞ በዮሐንስ ወንጌል ምዕራፍ 14 መሰረት ምንድን ያለው? አሁን የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ አንዳች የለውም፣ ነገር ግን እግዚአብሔርን እንድወድ ዓለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። ኢየሱስ ለመስቀል ሞት እንኳን የታዘዘው ለምንድን ነው? አብን ምን ስለሚል? ስለሚወድ። ለመስቀል ሞት እንኳን ሲታዘዝ፣ በሌላ አማርኛ ኢየሱስ ለፍቅር ሲታዘዝ፣ እግዚአብሔር ያለ ልክ ከፍ አድርጎት በቀኙ አስቀመጠው። ዙፋን የሚወረሰው ለካ በፓወር ሳይሆን በላቭ ነው። ይገባችኋል የምለው? ኢየሱስ በአብ ቀኝ የተቀመጠው በምን ምክንያት ነው? በፍቅር። ፍቅርን ስለፈጸመ እግዚአብሔር ያለልክ ከፋረ ድል ነስቶ በአባቱ ዙፋን ተቀመጠ። እንዴ ምን አርገ ነው ዙፋን የተሰጠክ ብትለው because I love him። መስቀል ላይ ሞቼ መስቀል ላይ መሞት ዙፋን ላይ አስቀመጠም። አብ እንድወድ ዓለም እንዲያውቅ አብን ምን እንድለው? እንድወደው ዓለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። ፍቅር
ለምን? ፍቅር ምን እንደሆነ ታውቃለህ? ሁለትነት የለበትም። ሁለትነት ፍቅር ውስጥ የለም። ስለዚህ ነው ሳምንት ሳስረዳችሁ ፍቅር ያልሆነ ነገር ብዬ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ አስረዳዋችሁ። በመላእክት ልሳን ብናገር ፍቅር ከሌለኝ ምን ይጠቅመኛል? እምነቴ ተራራ ቢያፈርስ ፍቅር ከሌለኝ ምን ይጠቅመኛል? ፍቅር ያልሆነ ነገር። ምክንያቱም ብዙ ሰው ፍቅር ብሎ የሚያስባቸዋል። ምን አለ? ያለኝን ሁሉ ብሰጥ አለና፣ መስጠት ብቻ አይደለም ሰውነቴ ለእሳት ለመቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምን ይጠቅመኛል? እነኚህ ነገሮች እኮ ጥሩ ናቸው አይደለም? እኔ ላንተ መሞቴ ጥሩ አይደለም? በእሳት መቃጠሌ ያለኝን ሁሉ ብሰጥህ ጥሩ አይደለም? ሰው ስለ ፍቅር ያለውን ሁሉ ቢሰጥ እንደ ጅል ይቆጥሩታል አይደለም? ስለ ፍቅር የቤቱን ነገር ሁሉ ይሰጣል አላለም? ማልየ ላይ ሰው ስለ ፍቅር አንደርስታንድ ታረጋላችሁ? ሰው ስለ ፍቅር መስጠት ይችላል። ነገር ግን ሰው ፍቅር ሳይኖረው ደግሞ ሁሉን መስጠት ይችላል፣ ሰውነቱንም ማቃጠል ይችላል። ፍቅር ከሌለኝ ካለ ፍቅር መስጠት አይደለም፣ ፍቅር መሞት አይደለም። ላንተ ስለሞትኩ አይደለም፣ መሞት ይቻላል። የፕሬዝዳንት ጋርድ እኮ ሲተኮስ ተወርውሮ ሊገባ ይችላል። ፍቅር አይደለም ስራው ነው። አንደርስታንድ አደረጋላችሁ? ስራው ነው። ሂ ጌም ሳምቲንግ። ፍቅር ከሌለኝ ምን ይጠቅመኛል? ታዲያ ፍቅር ምንድን ነው? ፍቅር እንዴት ነው የሚተረጎመው? ዘላለም ሰው ራሱን አሳልፎ እየሰጠ ፍቅር ላይኖረው ይችላል? አዎ። ፍቅር አንድነት ነው። እንዲህ ልበልክ፣ በመላእክት ልሳን እየተናገርኩ እኔ እናንተ አንድ እንደሆንን አመኜ፣ በአንተ ጉድለት እኔ ቆሜ፣ በእኔ ጉድለት አንተ ቆመ፣ በአንድ ፍጹማን እንደሆንን አመኜ፣ በእውቀት በእምነት ባገለግልክ፣ በፍቅር የሚሰራ እምነት ህይወታችን ነው አይደል? እምነት ወሳኝ ነው። ተራራ እስካፈልስ እምነት ኖሮኝ ፍቅር ከሌለኝ ምን ይጠቅመኛል? እምነት ብቻውን ፌመስነት ነው፣ በሌላው ላይ መሰልጠኛም ነው። ይገባችኋል የምለው? ፍቅር ሲሆን ግን እምነቴ ከሱ ጋር አንድ አካል ስለሆንን ነው አክት ማረገው። ከጎን ላለው ሰው ሁለት ስንሆን ነው ፍቅር የሌለው ድርጊት የሚበዛው። በለም አንድ እንደሆንን ስናስብ በለ ድርጊታችን ሁሉ ፕላስ ፍቅር ይሆናል። በለ ፍቅር ካለበት በለ ሁለትነት የለም። ፍቅር ካለ ምን የለም? ጉድለቴ እንደሆነ አምኜ ከሆነ ምሰጥ ሞትክ ሞቴ እንደሆነ አምኜ ከሆነ ምሞትልህ እንደ ራሴ ቆጥሬ እስኪ ንገሩኝ። የሚገርም ባለጠጋ ራስ ጠቢብ ሊያረጋችሁ የሚችል ሕግ ሙሴ አልሰጣችሁም ወይ? ቻሊ ለእናንተ አልሰጣችሁም፣ ግን ሙሴ ለእስራኤል ልጆች ሕግን ሲሰጣቸው ሕጉ እነሱን ምን ማድረግ ይችላል? ባለጠጋ፣ ጤነኛ፣ ራስ። እነኚህን ቃሎች ብታረግ እነኚህ በረከቶች ምን ይለዋል? ይከተለዋል። ሙሴ ዊዝደም ሰጥቷቸዋል፣ ብዙ መልካም ነገር ሰጥቷቸዋል። መጨረሻው ግን ሞት ነው። መጨረሻው ግን የሕጉ መጨረሻ ስታረግ ካገኘው በድንጋይ አንሳና ምን በለው ውገረው የሚል ነው አይደል? ግደለው ነው።
ኢየሱስ ከሙሴ የሚለየው ምንድነው? ኢየሱስ ጥበብ አይደለም የሰጠህ፣ ህግ አይደለም የሰጠህ፣ በረከት አይደለም የሰጠህ። ኢየሱስ አንተን ሆኖ ከሞን አንተን ሆኖ ኖ ሞትህን እርሱ ሞት ሆኖ ኃጢአትህን ኃጢአት ሆኖ እርግማንህን እርግማን ሆኖ ሴንስ ማረጋቀቶ ነው እንጂ ክርስትና ህግ ሳይሆን የእግዚአብሔር ልጅ አንተን የሆነበት ህይወት ነው። ህግ አይደለም ክርስትና። የቃል ስብከት፣ የዶክትሪን ድርደራ፣ የቸርች ጩኸት አይደለም ክርስትና። ከፐርሰኑ ጋር ያለ ፌሎሺፕ ነው፣ ሪሌሽንሺፕ ነው፣ ፐርሰኑን የመለማመድ አቅም ነው። በእርሱ ሆኜ በአብ ቀኝ ተቀምጫለሁ፣ በእርሱ ስልጣን እለማመዳለሁ፣ በእርሱ ቅድስና እለማመዳለሁ፣ በእርሱ ዳት ኢዝ ላቭ። ለዚህ ነው አዲስ ኪዳን ፍቅር የሆነው። ለምን? ህግ አይደለም፣ ትምህርት አይደለም፣ የእምነት ጉልበት አይደለም፣ ምናምን አይደለም። እሱን መምሰል መሆን ነው። በእርሱ መገኘት ነው። በእርሱ መገኘት ነው። ለዚህ ነው ፕሮፌሰሮች አያገኙትም። አንደኛ ቆሮንቶስ ምዕራፍ 8 ላይ ምን ይላል? ምን ይላል? አንደኛ ቆሮንቶስ ቁጥር 2-3 አካባቢ ማንም እግዚአብሔርን ያወቀ ቢመስለው ማወቅ እንደሚገባው ገና አንሰርቻብል ነው። ማንም ግን እግዚአብሔርን ቢወድ ምን ቢል እሱ በሱ ዘንድ ምን ያለ ነው? ዘንድ he know you he is in you ማካራካሳካ ቢወድ ለዚህ ነው ፍቅር ነው ዋንነስ። ስለዚህ ስለ ፍቅር ስንማር መጀመሪያ መማር ያለብን ስለ መለኮት ህይወት ነው። እኔ እንዲህ ብዬ ልንገራችሁ። እስኪ ጢሞቴዎስ ላይ ወሰደኝ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 አካባቢ ላይ እርሱ ብቻ ምን የማይለው የማይሞት ነው አለና ስሙ ማንም ሊቀርበው በማይችል ምን ይላል? ማንም ሊቀርበው ምን በማይል በማይችል ብርሃን ውስጥ ብርሃን ይኖራል። አሁን እንዲህ ብዬ ልንገራችሁ፣ እግዚአብሔር ብርሃን ነው። ራሱ ብርሃን ነው። ድንገት ብርሃን ውስጥ ይኖራል ሲባል ብርሃን የሞላበት ፕላኔት ውስጥ ይኖራል ለእግዚአብሔር አልተባለም። ጌታ ኢየሱስ የነገረን God is what? እርሱ ራሱ ብርሃን ነው። አንዳንድ ጊዜ ስለ ብርሃን ባለፈው አስተምሬያለሁ አይደለም? የመጀመሪያ ትምህርቴ ላይ God is what? Light። አሁን ደግሞ God is what? Love። እሱ ነው ያስተማርኩ ያለሁት። God is light ሳስተምር ምንድነው ያልኳችሁ? የሙሴ ፊት እንኳን የላይት ምንድነው? ሶርስ ነው። ፊቱ ያንጸባርቅ ነበር ነው የሚለው። ኢየሱስ ጌታ ነው። እግዚአብሔር ብርሃን ነው ማለት እግዚአብሔር እጁን ብታዩ ብርሃን ነው፣ አይኑን ብታዩ ብርሃን ነው። እሱ ላይት ነው። ሂ ፀሐይ ምንድናት ተብሎ ነው የሚጠራው? ብርሃን ናት። ብርሃን ይበራባታል አይባልም፣ ብርሃን አላት አይባልም። ፀሐይ ራሷ በራሷ ብርሃን ናት። እግዚአብሔር ፐርሰን ነው። አዎ፣ ግን ጋድ ፉሊ ላይት ነው። በላይት ውስጥ ነው የሚኖረው። ምን ማለት ፈልጎ ነው ሰውየው? ጨለማ የሚባል በርሱ ዘንድ የለም። የብርሃን ምንጭ ጨለማ ሊያወጣ ምን አይልም። ሻዶ የለም ይላል። ሻዶ ማለት ለምሳሌ ተመልከቱ፣ እኔ እጄ እንዲህ ብሎ ጣቴና እዚህ ጋ ምን አለ? ሻዶ አለ። ሻዶ አለ ምን ላይ? ጣቴ ላይ። ዋይ? ቢኮዝ አይ አም ኖት ዘ ሶርስ ኦፍ ላይት። ላይቱ ሲን ያለው የላይቱ አካሌን ሲነካው ሻዶ እዚህ ጋር ይመጣል። ጣቴ ራሱ ላይት ከሆነ ሁለተኛው ጣቴ ላይት ከሆነ ጥላው የትኛው ነው? ኢየሱስ ጌታ ነው።
ጥላ ሊኖረው እግዚአብሔር ምን አይልም አይችል እግዚአብሔር ጨለማ ከርሱ ሊወጣ ምን አይልም አይችልም God is light ስሙኝ አሁን እንዲህ ይልንገራችሁ እግዚአብሔር በብርሃን ውስጥ እየኖረ ነው so አንድ ሰው ማለት ነው ወደ ብርሃን ማለት ነው ወደ ብርሃን ወደ እግዚአብሔር ሲገባ do you know that what a brand sigaba he feel love wisdom አይደለም የሚሰማው እውቀት ይሰማኛል amazing wow ሚገራርሙ እንትኖች ጥበቦች ሚገራርሙ አምፖሎች ምናምን አይደለም የሚሰማው ልክ ወደ እግዚአብሔር ህልውና ሲገባ ሰው love ማንም ሰው ኢየሱስን ሞር የቀረበው ሲሄድ ምንድነው የሚሰማው ላቭ ይውላችሁ እንደዚህ ሆነ ደቀመዛሙርቱ 12 ናቸው ከ12ቱ አንዱ ዲያብሎስ ነው አንደርን ሰዎች ዘላለም ሰጠነ ይላል አሎ እኔ ብለዋል እና ያልኳችሁ ብለዋል ማለት ግን የፈለጉት ብዬ ነው ያስረዳሁት አይደለም ሞተ ማለት ነው ምናምን ብዬ ነው ያስረዳውክ አልጣመህም ለምን ጴጥሮስ ምን ብሏል አን ሰይጣን ከእኔ ምን በል ወደ ኋላ ይሂድ ብሎታል ብዬ ነው ያስረዳውት በቀደምለት ባይብል እየሰማው ማለት ነው የዮሐንስ ወንጌል ምዕራፍ 6 ላይ ሲደርስ ማለት ነው ጌታ ኢየሱስ ስጋዬን ያልበላ ደሜን ያልጠጣ ምናምን አላቸውና የህይወት ቃል አለ አንተ ምናምን ሲሉት አዎ ከናንተ አንዱ ዲያብሎስ ነው አላቸው ሰጠናል አይደለም ያለው ምንድነው ያለው ይሁዳ ከናንተ አንዱ ዲያብሎስ ነው ይሁዳንም ኢየሱስ አድኖታል ኢየሱስ ለሰው ሁሉ ዋጋ ከፍሏል ዘላለም እንዲህ ስትል ሰጠነ የሚለውን ታምናለህ ትላለህ ማለት ነው ኖ ማለት የፈለጉትን ነግሬሃለሁ ካልገባ ደግሜ ነግሬሃለሁ ባይብል የሚለው ግን ይከራል ምን አለው ከናንተ አንዱ ዲያብሎስ ነው ማንን ይሁዳ ሶ የይሁዳና የዮሐንስ ልዩነት ምንድነው 12 ደቀ መዛሙርት አሉት አንዱ ዲያብሎስ ነው እንደገና ደግሞ ስንት አሉ 11 ቀሩ ከ11ዱ 8 አሉ አብረውት የሚከተሉ የሚያገለግሉት ደግሞ 3 አሉ ሚስጥር ሚነግራቸው ይዟቸው ወደ ተራራ የሚወጣ ከ3ቱ ደግሞ አንድ አለ እሱ አንዱ ሰውዬ ማን ነው ዮሐንስ ምንድነው ወደ ኢየሱስ ሲቀርብ ፊል ያረገው አግራዳ ከኮን ላለው ሰው ሞር ወደ ኢየሱስ ከቀረብ ከበለው ፍቅር ነው ፊልም ታረከው በለው ሌላ ነገር ሊሰማ አይችልም ቅዱስነት ጫዋነት ጽድ አይሰማም ላፍ ወደድኩት ነው የምትለው እየወደድከው ነው የምትሄደው ሞር እየወደድከው ነው የምትሄደው ሞር ወደ ጌታ በቀረብክ ቁጥር ሞር ከሱ ጋር ፌሎሺፕ ሞር በጸለይክ ቁጥር እንዴ ክርስትናችን እኮ የከፍታው መጨረሻ ላቭ ነው ጌታ ኢየሱስ ምን አለ ኤፌሶን ቸርችን ከምን ያህል ከፍታ እንደወደቅክ ወቃለ ኬት ከፍታ አይደለም ያለው ራይ ምራፍ 2 ላይ ከምን ከፍታ እንደወደቅክ ወቃለ ከምን ከፍታ እንደወደቅክ ወቅ ሲል ቀጥሎ ያለው ቃል ምን ይላል የቀደመውን ፍቅርህን ተታል ወደቀ ከተባለ የተወው ነገር አለ ማለት ስለዚህ የወደቀው ከምንድነው ከከፍታ ነው ከፍታው ምንድነው ላፍ ነው ወደዚህ ብርሃን ወደ ሆነው ጌታ ብርሃን ወደ ሆነው አምላክ ስትቀርቡ የእሱ ደም ውስጥ ልበላችሁ ላይት ነው ግን ህይወቱ ማለት ነው ደሙ የእሱ ህይወት ውስጥ የእሱ ደም ውስጥ ሴንስ የምታረጉት ነገር ምን እንደሆነ ታውቃላችሁ ላቭ ይህን ነው ወልድ መጥቶ የነገረን የአብና የወልድ ፍቅር ነው የሚገባ ነው የዮሐንስ ወንጌል ምዕራፍ 15
ምን አለ? አብ እንደወደደኝ እኔም ደግሞ ወድጃችኋለሁ በፍቅር ይኑሩ። እኔም ያባቴን ተዛዝ እንደምጠብቅ በፍቅሩም እንደምኖር። አብና ወልድ ምንድናቸው ነው ያልምናወራ? አንድ ናቸው አይደለም እንላ? ሁለት ፐርሰን አንዱ ማይታይ አንዱ ሚታይ ነው። ሚገርመው ግን ማይታየው ማይታየው ሚታየው ጋር አንድ ነው። አንድ ነው ሲባል ያካል ቅርጻቸው ምናምን ብቻ አይደለም፣ ሁለት ፈቃድ እንዳላቸው እናውቃለን። ፐርሰን ስለሆኑ አባት ወይ ብትፈቅድ እቺ ጽዋ ከኔ ምን ትበል ትለፍ። አብ ደግሞ ፈቃዱ ምንድነው? ጠጣሚል ነው። የኔም ፈቃድ ትቻለው ፈቃድን ላደርግ ምን ብያለው መጥቻለው። ስለዚህ የሱን ፈቃድ የሱን ሊያረግ የሱን ሊተው ነው። ግን ሁለት ፈቃድ ያላቸው what they sense አንድ ናቸው። በምንም አትለያቸው፣ ሊለያዩ አይችሉም። እንዴት ነው ማይችሉት? ሚስጥሩ አንድ ነው። አንዱ በአንዱ ውስጥ፣ አንዱ በማን ውስጥ? በአንዱ ውስጥ ምን ይላል? ይኖራል ይኖራል። እኔ በአብ እንዳለው አብም በእኔ እንዳለ። እኔ ማን ውስጥ አለው አለ? ውስጡ አለው። ማግሮዲያስ ውስጡ አለው ሲባል መቼም ከጎን ላለው ሰው ኢየሱስ አንተ ውስጥ አለ በለ። አንተ ኢየሱስ አይደለህ በለ። ኢየሱስ ግን ውስጥ አለ በለ። አንተ ግን ኢየሱስ አይደለህ በለ። ኢየሱስ አንተ ውስጥ የሚኖረው በለ በሰጠ በመንፈሱ ነው በለ። የተሰጠ መንፈስ ደግሞ በለ የፍቅር መንፈስ ነው በለ። ለዚህ ነው አንተ ውስጥ የሚኖረው በለ። ሮሜ መጽሐፍ ምዕራፍ 5 ላይ ምን ይላል? በልባችን በመንፈስ ቅዱስ የእግዚአብሔር ፍቅር ምን ስላለ ስለፈሰሰ። ላቭ ዮሐንስ መልእክት ላይ እንሂድ። ዘላለም እንዴት አድርገን ያገናኘው? አንዱ ባንዱ ውስጥ ይኖራል ተባለ እንጂ ፍቅር መሆኑን በምን አወቀ? ዮሐንስ መልእክት ምዕራፍ 4 እንደዚህ ይላል፣ ቁጥር 36 እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር ስሙ ቁጥር 16 እኛም እግዚአብሔር ለኛ ያለውን ምን በሉት ኪጮክ በሉና እግዚአብሔር ለኔ ያለውን ፍቅር አውቀናል አምነንማል። ማወቅ ብቻ ሳይሆን ምን ብለናል? አምነናል። እርግጠኛ ነን እግዚአብሔር ለኛ ያለውን ፍቅር አምነናል። እኔ አሁን አመኛለሁ። አይ ቢሊቭ። አይኔ ሲከፈት አሁን የገባኝ ላፍ ነው። ወንጌል ሁሉ ከፍቅር ጋር ነው የሚያያዘው። ህይወት ሁሉ ከፍቅር ጋር ነው የሚያያዘው። ሁሉ ነገር በእግዚአብሔር ፍቅር ምክንያት ነው የሆነልን። በእኔና በእግዚአብሔር መሃል ከፍቅር በቀር ሌላ ነገር የለም። ህግ የለም። ህግ የለም። በኔና በእግዚአብሔር መሃል ፓወር አይደለም፣ ዙፋን አይደለም፣ ቀናተኛነት አይደለም። አሁን በልጁ የገባኝ በኔና በእግዚአብሔር መሃል ዙፋን ትቶ መጥቶ ወደደኝ። ኃይል ትቶ መጥቶ ወደደኝ። ህጉን ትቶ መጥቶ በደሌን ኃጢአቴን ትቶ ምን አለኝ? ወደደኝ። የተረገምኩ መሆኔ ሞትን ትቶ ወደደኝ። ስለወደደኝ ነው ከሞት ያወጣኝ። ስለወደደኝ ነው ከህግ ያወጣኝ። ስለወደደኝ ነው ከኃጢአት ያወጣኝ። ስለወደደኝ ነው በቀኙ ያስቀመጠኝ። ስለወደደኝ ነው እኔን የሆነው። ስለዚህ በእኔና በእግዚአብሔር መሃል መካከለኛ ሌላ ነገር የለም። ወደ ማወቅ እንመጣለን፣ ወደ ማመን እንመጣለን። የእግዚአብሔር ልጅ በማወቅና
በማመን በማወቅና በማመን እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል። እግዚአብሔርና እኔ መሃል የሱ የራሱ ዙፋን ቢኖር ዙፋኑን ዞር አድርጎ ፍቅር ነው። አመኑ ባካችሁ። እስከ እግዚአብሔር ልጅ ሆነ ልጅነት ምንድነው? Come on ልጅነት ምንድነው? መወለድ ነዋ። መወለድ ምንድነው? ዘሩኔ ውስጥ ይኖራል። He is my father. Yeah. ስለዚህ መወለድ ወይንም ልጅነት ፍቅር ነው። ፍቅር ነው። እናንብብ። ከዚህ ጋር ትሄድ በቃላችን እናንብብ። የእግዚአብሔር ልጆች ተብለን ልንጠራ የእግዚአብሔር ምን ተብለን አብ እንዴት ያለ ምን አብ እንዴት ያለ ምን ዘላለም ልጄ ነው ሲል እግዚአብሔር ሪዝን ምንድነው ሲባል ምንድነው ላፍ ልጄ ነው ወይ ሲባል አዎ ዘላለም ልጄ ነው ምክንያት ላፍ እንዴት ያለ ፍቅር እንደሰጠን ከፍቅር ቀጥሎ ነው ልጅነት የመጣው። ምን እንዳለስሙት እኛም እግዚአብሔር ለኛ ያለውን ምን አውቀናል። ምን ብለናል? እስኪ አምናለሁ በሉ። ምን ገብቶን ምን አውቀን ይሄው ያወቀነው እግዚአብሔር ምንድነው ነው ፍቅር ነው። አሁን የፍቅርን ትርጉም ሊነግረን ነው። እግዚአብሔር ፍቅር ነው። እሺ በፍቅር የሚኖር በእግዚአብሔር ይኖራል እግዚአብሔርም በእርሱ ይኖራል። በሌላ አማርኛ አብ በወልድ ውስጥ ይኖራል ወልድ በአብ ውስጥ ይኖራል። ሪዝናቸው ዙፋኑን ለማስጠበቅ የማይታዩ አምላክ ምሳሌ ሆኖ ለመከላከል የሆነ ነገር ለማረግ ምን አይደለም። ኢየሱስ ራሱን ባዶ አድርጎ ወደ ምድር መጥቶ የባሪያ መልክ ይዞ እግዚአብሔር አብ ሰማይ ቁጭ ብሎ ሁለት ሐሳብ ሊኖረው ምን አይልም አይችልም። የኢየሱስ ኮንፊደንስ ከአብ ፍቅር እንጂ ከዙፋን አይጀምርም። ፍቅር እንጂ ይውላችሁ ከእኩልነት አይጀምርም ከክርክር አይጀምርም። በእግዚአብሔር መልክ ሲኖር ሳለ በእግዚአብሔር መልክ ነበር የሚኖረው። ከዛ በኋላስ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። ምን አረገ? የባሪያ መልክ ያዘ፣ ወረደ፣ ዝቅ አለ። በምን ኮንፊደንስ ነው የተውከው? የኃይል ጉዳይ፣ የስልጣን ጉዳይ፣ የዙፋን ጉዳይ እንዴት ተውክ ቢባል ኢየሱስ ማይ ኮንፊደንስ ኢዝ ኢን ሂዝ ላቭ። እግዚአብሔርም ኢየሱስን ሲያየው ምንድነው የሚለው? የምወድ ልጄ አንተነ ባንተ ደስ ይለኛል። የምወድ ኢየሱስ ምድር ላይ ቁጭ ብሎ ምድር ሆኖ መጥምቁ ዮሐንስ ያጠመቀው እግዚአብሔር ከሰማይ ሲከፈት የሚናገረው ቃል ሌላ አይደለም። 30 አመት ተለያይተው ነበር እንበል በአካል በመናየው ኢየሱስ ሆኖ ከድንግል ተወልዶ እዚህ ምድር ላይ 30 አመት ቆይቷል። እግዚአብሔር በጣም የናፈቀው ይመስለኛል ኢየሱስን ስለናፈቀው ገና የመጀመሪያ ቀን ሲከፈት ሰማይ የመጀመሪያ ቀን ሲከፈት እግዚአብሔር አየውና ምን አለ? የምወድ ልጄ አንተ ነህ ባንተ ደስ ይለኛል። የሰጣው ህራይ ምን አረከው? ምን ላይ ነው ያለው? 30 አመት ምን እየሰራህ ነበር? ናዝሬት እኮ ያጥያ ከተማ ነው። እንዴ ነበር ቅድስና? አላለው
አሁን ፍቅር ይገለጣል። በዚህ ትውልድ መሃል አሁን ፍቅር ይገለጣል። የእግዚአብሔር ፍቅር በትውልዱ ላይ ይገለጣል። የእግዚአብሔር ፍቅር በመድሪቱ ላይ ይገለጣል። ላ ብዙዎቻችሁ መካከለኛ አላችሁ። እግዚአብሔር ከፍቶ ቢያይክ ምንድነው የምትለው? እኔ ያጠያተኛና ምናምን ነው አይደለም እንዴ? እግዚአብሔር ወዲያው የሚጠይቅህ የሆነ ነገር ነው የሚመስልህ። የሰጠውን ስራ ምን አረከው? የት ነው የነበርከው? አንተ አቶሊስ ተራን አይደለ? እዛ ከባቢ ቆጠሩ አይደለም፣ ናዝሬትም ጥሩ አልነበረም። እግዚአብሔር እሱ ሁሉ ያደክበት የኖርክበት ተዛ ይለው። እግዚአብሔር የሚያውቀው አንድ ነገር ነው፣ ይወድሃል፣ ይወድሃል። አባካቹ መካከለኛ አጥፉ። ሰይጣን ሊነግራችሁ የሚችለው የሚያውቀውን ነው። ከጎን ላለው ሰው ሰይጣን ሊነግረኝ የሚችለው የሚያውቀው ነው በለ። ስለዚህ በለ ሰይጣን የሚያውቀው ስለ እግዚአብሔር ኃይል ነው፣ ስለ እግዚአብሔር ገዥነት ነው፣ ስለ እግዚአብሔር ዙፋን ነው። ሰይጣን ስለ እግዚአብሔር ፍቅር አያውቅም፣ አያውቅም። ወገኖቼ ዋክራዲያስ ሮሜ መጽሐፍ ላይ ወሰደኝ፣ ሮሜ መጽሐፍ ላይ ወሰደኝ። ሰይጣን የሚያውቀውን ያደርጋል፣ እኛ ግን የሚደረጉትን ሁሉ ከፍቅር የተነሳ ተተናቸዋል። የገባን ነገር አለ። መልአክ አይገርመንም፣ ልዩ ፍጥረት አይገርመንም፣ የሚመጣው አይገርመን። አንተ ፈዘተኛለ ሮሜ መጽሐፍ ምዕራፍ 8 34 ኦኬ። የሞተው ይልቁንም ከሙታን ምን ያለው በእግዚአብሔር ቀኝ ያለው ስለ እኛ የሚማለደው ክርስቶስ ኢየሱስ ነው። ሰይጣን የሚያረገው ልንገራችሁ፣ እንደዚህ ይላል። ሰይጣን የሚማለደው ከክርስቶስ ፍቅር ማንም ፍቅር ማን ይለየ? ማንም ይለየ? ከምኑ ነው መለየት የማትችለው? ስማ ብራዘር፣ ስማ ይውል መከራ፣ ድብልቅልቅ ያለ መከራ፣ ጀርባህም ቢገርፉ ቢሰብቱብህ፣ ጢምህም ቢነቅሉት፣ በመስቀል ላይ ቢሰቅሉ፣ አንድ ነገር ታውቃለህ፣ አባትህ ይወድሃል። ምክንያቱም ኢየሱስን የያዘው ያ ፍቅር ነው። ኢየሱስን ያቆመው ያ ፍቅር ነው። ኢየሱስን ያጸናው ያ ፍቅር ነው። እርግጠኛነቱ ኢየሱስ አንድ ነገር ብቻ ነው፣ እግዚአብሔር አብ ይወደዋል። ተመልከተው፣ ተመልከተው። መከራ ምን አለ? ጭንቀት ምን አለ? ስደት ምን አለ? ረሃብ ምን አለ? ራቁትነት ምን አለ? ፍርሃት ምን አለ? ሰይፍ በሌላ አማርኛ የትኛውም ጥልቀት ኤፌሶ መጽሐፍ ላይ ሄደልኝ። የትኛውም ጥልቀት ከኢየሱስ ፍቅር ምን አይለየኝ? የትኛውም ጥልቀት። እነኚህ የጥልቀት ባህሪዎች ናቸው። የማ ባህሪዎች ናቸው? የጨለማ። የማ ባህሪዎች ናቸው? የሞት። የማ ባህሪዎች ናቸው? የሲኦል አፍ። የመከራ ባህሪዎች ናቸው። እነኚህ የመከራ ባህሪዎች ናቸው። የመከራ ባህሪዎች ከክርስቶስ ፍቅር ምን አይሉንም? ቆይ መጽሐፍ ምን እንዳለ ታውቃለህ? ምን እንዳለ መጽሐፍ? እንደዚህ ነው ያለው መጽሐፍ። ይኸውላችሁ ከፍታው አለና ስፋቱ አለና ጥልቀቱ። የትኛውም ጥልቀት ውስጥ ብንገባ ብራዘር፣ ፍቅር ከገባን እግዚአብሔርን ሊለየን የሚችል ጉዳይ የለም።
አይደለም? ኤፌሶን መጽሐፍ ምዕራፍ 3 ቁጥር 16 አካባቢ ላይ ተመልከቱት ምን እንደሚል። እዩ በመንፈስ በውሰውነታችሁ ኃይል እንድትጠነክሩ ውረድ እዩ ያው የናንተ ስርና መሰረት በፍቅር ይጽናዘን። ቁጥር 18 ከቅዱሳን ሁሉ ጋር ስፋቱ ርዝመቱ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ተበረቱ ዘንድ እስከ እግዚአብሔር ምን ፍጹም ሙላት ወዴት ወደ ላይ ያለ እኔ ልታበያል ይችላል ከጎን ላለው ሰው እኔ ልታበያል ይችላል በለ ምክንያቱም በለ እስከ እግዚአብሔር ፍጹም ሙላ ብደርስ በለ እግዚአብሔር በእኔ በሙላት ቢከለጥ በለ ሪዝኑ ገብቶኛል በለ ፍቅር ነው የገለጠው ሰው እኮ ሊታበይ የሚችለው ሁለትነት ሲያስብ ነው። ፍቅር መሃል ላይ ከሌለ ሁለትነትሽም ማሰብሽ አይቀርም። እኔ ትያለሽ። እኔ የሚል ፊደል ባለበት ፍቅር የለም። ከጎን ላለው ሰው አንተ ባለበት ፍቅር የለም በለ። እሱ ባንተ ባለበት ፍቅር አለ በለ። ሮሜ ላይ መለሰኝ። ኢየሱስ ጌታ ነው። ኢየሱስ እኮ ማይታበየው ለዚህ ነው። የዋህና ትሁት ነው። ኢየሱስ ቅን ነው። እናንተ ምን እንደሚል ታውቃላችሁ? ጌታ ኢየሱስ ማለት ነው ድንቅ አርጎ ታምር አርጎ ድንቅ ታምራት ሙታን አስነስቶ ስራውን ሁሉ ሰርቶ ሲጨርስ ምን ይላል? በእኔ የሚኖር አብ ስራውን ይሰራል። አተ በእኔ ምን የሚል በእኔ ምን የሚል አብ እኔ የዋ በልቤ ምንድነኝ? ምክንያቴ ፍቅር ነው። ኢየሱስና አብ እኮ ናቸው። መለኮት ተዋህዶ አንድ ሆኖ በአንድነት ቆሞ አንድ ኃይል አንድ ፓም አሁን ገባን። አንድ ፍቅር ኃይል ማዳምም እኮ የሳተው ኃይል አገኛለሁ ብሎ ነው። እንደ እግዚአብሔር ለመሆን ነው። ምክንያቱም እግዚአብሔር ፍቅር መሆኑን አውቀ ማዳም ፓወር መስሎ ዛፍ በልቶ እንደ እግዚአብሔር ሊያውቅ ነበር። እግዚአብሔር ደግሞ ነው አልገባህ ማለት አዳም እኔን መሆን የሚቻለው በፍቅር ነው። ስለዚህ አለና ጌታ መጥቶ አዳምን ሆነና አዳምን በፍቅር አንድ አደረገው። በራሱ አንድ አዲስን ሰው ሮሜ ምን አለ? ከክርስቶስ ፍቅር ምን ይለየናል? እነኚህ ሁሉ የጥልቁ ባህሪዎች ናቸው። እስኪ እንውረድ። እቺ ቃል ደስ ትላለች። ስላንተ ቀኑን ሙሉ እንደሚገደሉ በጎች ተቆጠርን ተብሎ እንደተጻፈ ተመልከቱት። ከመል ቁጥር 37 በዚህ ሁሉ ግን ማክሮዲያስ ከጎን ላለው ሰው ልሸነፍ ማልችል ሰው ነኝ በለ። ምንም ነገር በለ ሊያሸንፈኝ አይችልም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ለምን እንደሆነ ታውቃለህ? በዚህ ሁሉ ግን በወደደን በርሱ አሸናፊዎች እንበልጣል። በምን ምክንያት? በወደደን። እሱ ወደዋል። ምንም ነገር ሊያሸንፍ አይችልም። አሁን የኛ መልስ ስሙ። በጣም ብዙ ሰው በመከራ ቀን ከእግዚአብሔር ጋር ይስማማል፣ በጠጋብ ቀን የለም። አረለ ጳውሎስ ረሃብ አለኩ፣ ሰይፍ፣ ራቁትነት። ሰው በመከራው ቀን እግዚአብሔር ሆይ ያላንተ ማን አለኝ? ያላንተ ማን አለኝ? እጁን አንስቶ ምን ይል? ጌታ ሆይ በመከራዬ ቀን ከኔ አትራቅ። በየቤታችሁ የለችም እቺ ጥቅስ? ጌታ ሆይ
እንዲያረ ለካ ጠቅሶ እንዲያረ ልጅ ጠቅሶ ምንድነው የሚለው? የሚረዳኝ የለምና ያውም ደግሞ ያውም ሌሎችንም ለማብሸቅ ይመስላል። የሚረዳኝ የለም። ይሄው አጎቴ አይረዳኝም። ይሄው አባቴም አይረዳኝም። ጌታ ወይ የሚረዳኝ የለም። ስለሌለ አማራጭ የለኝም። አማራጭ ማነ? አንተ ነ። ይገባቸዋል። እንደሱ ነው። ኖ በጥጋብ ቀንስ ዙፋን ላይ ስትቀመጥ እግርን ሰቅለ ቡፌ ስትበላ በራብ ቀን አይደለም፣ በጥጋብ ቀን ከፍ ከፍ ስትል እቺንም አለ ብቻ ይችላታለሁ። በወደደን በርሱ ካሸናፊዎች እንበልጣለን አለና ቀጥሎ ያለውን ስሙት። የሰማይ ውጤቶች ሞት ቢሆን ህይወት ቢሆን መላእክት ቢሆን ግዛት ቢሆን ያለው ቢሆን የሚመጣው ቢሆን ኃይላትም ቢሆኑ ማክሮዲያስ አካስ አንተ እነኚህ ሁሉ ምንም ናቸው። ኃይል ምንም ውረድ የሚመጣው ምንም ይው ሞት ኃይል ነው አይደል? ሞት ኃይል ነው። ተመልከተው ህይወት በህይወት ለመኖር ብለ ኖ ህይወት ምንም አልገባህም እኮ። መላእክትም በህይወት እየኖሩ ነበር። እኛ ግን አሁን የህይወት ምንጭ ሆነናል። ወገኖቼ ብዙዎች ህይወት ማግኘት ይፈልጋሉ። ምን ማግኘት ይፈልጋሉ? ህይወት የዘላለም ህይወት ለማግኘት ብላችሁ ብራዘር ከኢየሱስ ጋር እኔ ኢየሱስ ኖርማል ነው ቢሉኝ ከኢየሱስ ጋር ይሻለኛል። የእውነቴን ነው የምነግርህ እኮ። ዋይ አይ ኔቨር ሲ ሰች ካይንድ ኦፍ ኤ ፐርሰን ሂ ቢካም ሚ ኤቭሪባዲ ላቭስ ሚ የስ በተያር ቱ ረዳም ሁለት ነን። እናቴ ትወደኛለች፣ ግን እናቴ እናቴ ናት። አባቴ ይወደኛል፣ አካፈለኝ እንጂ አባቴ አባቴ ነው። ሁለት ነው። የራሱ ሀሳብ አለው፣ የራሱ ኑሮ፣ የራሱ ፈቃድ፣ የራሱ ምናምን አለ። ማንም እኔን ሆኖ አያውቅም። ሚስቴ ይሁላችሁ ባልና ሚስት ብሎ ጳውሎስ ምን አለ አይደለም? ስንት ይሆናሉ አለ። ስንት ይሆናሉ? አንድ አለና ሲያየው ነገሩ ብዙ አያስኬድም። በተለይ በዚህ ዘመን ሲሆን በፍጹም ብዙ አያስኬድም። አረ አካውንቱ ለየብቻ ሊሆን ይችላል፣ ገንዘብ እንኳን ለየብቻ የሚያስቀምጡ አሉ። እኔ እናንተ ነን የተጋባ ነው፣ ገንዘባችን አልተጋባ ማለት ነው። አንዳንዱ እኔ እናንተ ነን የተጋባ ነው፣ እናቴ ጋ ግን ተጋብቻለሁ አይደለም የሚለው። አንድ ይሆናሉ ሲል ሁለቱ አንድ ስጋ ይሆናሉ። ዴ ቢካም ዋን። ምን ማለት እንደሆነ ሚስጥሩን ልንገራችሁ። አሁን ልጄን እንዲያቁመኸው ማለት ነው። ቤን ብለህ እኔም እናቱም እሱ ውስጥ አለን። በቃ አንድ ማለት እንደሱ ነው። አንድ ማለት እንደሱ ነው። ገብቷል። ኢየሱስ ጌታ ነው። ሁለቱ አንድ ስጋ ይሆናል። አንድ ነን ማለት ነው። ጳውሎስ እንደማያዋጣው ሲያውቅ ጊዜ ጥቅሱም ማለት ነው ለምሳሌ አይመቹም አለና፣ እኔ ግን አለ እላለሁ ይሄ ጉዳይ ለቤተ ክርስቲያንና ለክርስቶስ ይመቻል። እኛ ብልቶቹ ነን፣ እርሱ አካል ነው። አሁን እኔና እሱ ባልና ሚስት አይደለንም። እኛ ብልቶቹ ነን፣ እሱ ምንድን ነው? አካል ነው። ከጎን ላለው ሰው ህይወት ምንም ነው በለ፣ መላእክት ምንም ናቸው በለ፣ ግዛት በለ፣ ያለው በለ። ይሄ ማለት ነው፣ ይሄ ዓለም ማለት ነው። ዓለምን ሁሉ አትርፈ ማለት ነው። ያለው የሚመጣው መንግስተ ሰማይ በለ፣ ወይንም የሚመጣ አዲስ ዓለም በለ፣ የሚመጣው ከዛስ፣ ኃይላት ቢሆን ዝቅ በላ፣ አሁን ከፍታ ቢሆን፣ ቀጥሎ ደግሞ ዝቅታ ቢሆን፣ ወይንም ደግሞ ልዩ ፍጥረት ከምታውቀው ሲስተም ውጭ የሆነ ልዩ ፍጥረት ቢመጣ ቢሆን አለና በክርስቶስ
ኢየሱስ በጌታችን ካለን ከእግዚአብሔር ምን ሊለየን እንደማይችል ምን ብያለሁ? ቃሉ አልገባችሁም? እነኚህ ነገሮች ሁሉ ከኔ ጋር ሁለት ናቸው። እነኚህን ለማግኘት ብዬ እግዚአብሔርን አልተወው አልለየው። ለምን? እግዚአብሔር ከነኚህ ሁሉ በላይ ነው። ስለዚህ እሱን ማግኘቴ አንደኛ ቆሮንቶስ ምዕራፍ 3 እሱን ማግኘቴ ስሙኝ፣ እስኪ በሶስት ከሆንኩ በል እሱ ነውስ ከሆነ ማለት እኔና እሱ አንድ ከሆነ ሞት ህይወት ያለው የሚመጣው መልአክ ከፍታ ዝቅታ ልዩ ፍጥረት ለኛ ሁለተኛ ናቸው። ኦኬ አሁን ላሳያችሁ። ሁለተኛ ከሆኑ እሱ የሚገዛቸው ሁሉ የኔም ግዛቶች ናቸው። እሺ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ 19 ላይ ወሰደኝ። እስኪ 19 ተመልከቱት ምን እንደልም። ስለዚህ የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ጌታ ተንኮላቸውን ደግሞ ያውቃቸዋል። ውረድ ተንኮለኛ ናቸው፣ ተንኮላቸውን ያውቃል። ስለዚህ ማንም በሰው ምን አይበል፣ ነገር ግን ሁሉ የናንተ ነውና ላግራራ ጋራ ባጋ እንዳጋራ ጋራ ጋ ሁሉ የናንተ ነው። ያለው የናንተ ነው፣ የሚመጣው የናንተ ነው፣ መልአክ የናንተ ናቸው፣ የናንተ ናቸው። እዘዘው በምን ምክንያት እንዳትለይ፣ እግዚአብሔር ስለሚወድ፣ እግዚአብሔር አንተው ስላለ ሞት ያንተ ነው፣ አትፍራው። ሞት የማን ነው? ለሙታን ህይወትን የሚሰጥ አንተ ውስጥ አለ። ስለዚህ ሞት አያስፈራህም። አንዳንዱ ምን ስለሆንክ ነው ይላል። ምንም ስለሆንኩ አይደለም፣ ስለወደደኝ። ስማ ምን እንደሚል ስማ። ጳውሎስ ቢሆን አጵሎስ ቢሆን ኬፋ ቢሆን ዓለም ቢሆን ህይወት ቢሆን ሞት ቢሆን ያለው ቢሆን የሚመጣው ቢሆን ሁሉ የናንተ ነውና እናንተ የክርስቶስ ናችሁ። ክርስቶስ የማን ነው? በሌላ አማርኛ እኔ የሱ ነኝ፣ እሱ ደግሞ የማን ነው? የኔ ነው። ከዛስ ዞር ስል የሱ የሆነ ሁሉ የኔ ነው። ሁሉ የናንተ ነው። እናንተ ግን አንዳንድ ብልጥ ሰው አለ። ሁሉ የሱ እንዲሆን የሚሟሟት አትሟሟት፣ ውደደው፣ ሁሉ ያንተ ይሆናል። ፍቅሩን ግለጥ፣ ሁሉ ያንተ ይሆናል። በፍቅሩ ኑር፣ በመወደድህ ኑር፣ ይወደኛል ብለ በማወቅና በማመን ኑር፣ ሁሉ ያንተ ይሆናል። ችግሩ ያለሱ ሆነክ ሙከራ ስታደርግ you lose all ሁሉን ታጣለ። ከጎን ላለው ሰው ያለ ፍቅር ሆነ በለ። ለማግኘት ስትሞክር በለ እንደ ሴጦ ሁሉን ታጣለ በለ። ሰይጣን ሁሉን ያጣው ያለ ምን ሆኖ ነው? ያለ ፍቅር ሆኖ ነው። ያለ ፍቅር ሆኖ ማግኘት ፈለገ። ማጋዳጋ ሳምንት እንቀጥላለን።